ጤና ይስጥልኝ ውድ ተመልካቾቻችን፣ ዛሬም ኦሲም ሴደር ወይም መፍታችሁ ነው የሚለውን ፕሮግራም ከአቢቢተው ጋር ይዤላችሁ እቀርባለሁ። ትንሽ ትኩረት የምናደርገው ዛሬ ስራን፣ የስራ መፍትን በተመለከተ፣ ሌላው ነገር ደግሞ ቤት በምንከራይበት ጊዜ የሚያጋጥሙን ችግሮችን፣ ሌሎችንም ጥያቄዎች ይዘንላችሁ እንቀርባለን። ፕሮግራማችን እስኪያልቅ ድረስ አብራችሁን እንድትቆዩ በትህትና ጠይቃለሁ። አቢ፣ እንደምን ሰነበትክ? ጤና ይስጥልኝ። ደህና ነህ? ደህና ደህና፣ እንደምን ነሽ? እግዚአብሔር ይመስገን። ይኸውልህ እንግዲህ ፕሮግራሙ ውጤት እያለው ነው መሰለኝ ብዙ ጥያቄዎች እየደረሱን ነው። ዛሬ ያለው ጥያቄ አንድ ሰራተኛ አንድ ቦታ ትሰራለች፣ ብዙ ጊዜዋ ነው። ከተወሰነ ጊዜ በኋላ የስራ ኃላፊዋ እረፍት ውሰጂ ብሎ በግድ እረፍት እንድትወጣ ያደርጋታል። ጥያቄው አሰሬ ስራ እንድወጣ ማስገደድ ይችላል አይችልም የሚለውን ነገር ነው። ኦኬ፣ ለዚህ ጥያቄ መልስ ለመመለስ ማየት በህጉ መሰረት መመርመር የሚገባን ነገሮች አሉ። አንደኛ እያንዳንዱ ሰራተኛ በወር ሰርቶ በአመት ሰርቶ የሚቀበላቸው ቀኖች አሉ። እንግዲህ ይቺ ሰራተኛ የተወሰነ አመት ሰርታ ከሆነ በየአመቱ የእረፍት ቀን ተሰብስቦላታል ማለት ነው። በተለይ በአመቱ መጨረሻ አሰሪዎች ሰራተኞችን ለእረፍት እንዲወጡ ወይም ደግሞ አንወጣ የሚል ሰራተኛ ካለ ያንን የእረፍት ቀኑን የአንድ አመቱን ወይም የተወሰነ ቀን መፋቅ ስለሚችል በዚያ ደረጃ ግዴታ እንድትወጣ የሚያስገድዳት ህጎች አሉ። ለምን በርከት ያሉ የእረፍት ቀናት ተሰብስቦላት አይደለም። በአመት የሚፈቀደልን የእረፍት ቀኖች እንዴት ናቸው? ስንት ናቸው? በስራ ቦታዎች ይለያያል። ለምሳሌ በአመት ሰርተ እንደሆን 10 ቀን እስከ 12 የሚሰጥበት ቦታ አለ። የስራ ቦታ በደንብ የተዘጋጀ በሆነ በመንግስታዊ የስራ ቦታዎች፣ በፋብሪካዎች በደንብ የተዘጋጀ ቦታ ከሆነ እንደ አመቱ ነው 12 ቀን። ከዚያ ብዙ እየጨመርን በህነ ቁጥር እስከ 14 ቀን እንደርስበት ሁኔታዎች አሉ። አንድ ቦታ አንድ ሰው ብዙ አመት ከሰራ ከጊዜ ወደ ጊዜ ቀናቶቹ ይጨመሩለታል። ስለዚህ በሚጨመሩበት ጊዜ አመቱ መጨረሻ ላይ እያንዳንዱ የደሞዝ የሚከፍሉት ክፍል ያያሉ። አንድ ሰራተኛ ምን ያህል ጊዜ ሰርቷል፣ ምን ያህል የእረፍት ቀን ተሰብስቦለታል። አንዳንዶች ያን የእረፍት ቀኑ ወደ ገንዘብ ተርጉመው ለሰራተኞች ገንዘብ ይሰጧሉ። ብዙዎቹ ግን በተለይ ትንንሽ ሰራተኞችና የኮሃዳም የመሳሰሉት እንደዚያ ከማረክ ይልቅ ሰራተኛውን ለእረፍት ማውጣትና እምቢ የሚል ካለ ደግሞ እረፍት ማውረድ ይፈልጋሉ። ግን በዚህ ላይ ብዙ ጊዜ የመንግስት ሰራተኛ ወይም ቋሚ ስራ የምንለው አለ። ልዩነቱ ምንድን ነው? አሁን ለምሳሌ ብዙ ሰዎች በተለይ እኛ ህብረተሰብ ቋሚ ስራ ይሰራሉ ብዬ አልገምትም። እና ይሄ ጥያቄም ከእንደዚህ አይነት ሰው ነው የመጣልን። የምትሰራበት ስራ እንደዚህ ለአንድ አመት ለሁለት አመት የምትሰራ ነች፣ ምንድን ነው ትልቁ ልዩነት? ለምሳሌ በመንግስት መስሪያ ቤቶችና በድርጅት በታወቁ መስሪያ ቤቶች እንደ ፋብሪካዎች ያሉት እና ሌሎች ደግሞ ምሳሌ እንደ ኮሃዳ የምንላቸው ንካዮን፣ ሽሜራ የግል አሰሪዎች ናቸው፣ ቀብላኒም ናቸው። እነዚያ ብዙውን ጊዜ እነዚህ ቀብላኒም ኮሃዳ የምንላቸው በሰራተኛው መብት አድርገው ወደ ፋብሪካዎች ወይም ወደ ተደራጁ መስሪያ ቤቶች ሄደው በሰራተኛው ስም ብዙ መብቶችን አቅርበው የተወሰኑ ክፍያዎችን ለሰራተኛው የሚከፍሉበት ስለሆነ ልዩነት አለው። ስለዚህ ምን ማድረግ ይችላል አንድ ሰው? ለምሳሌ መብቱን የማያውቅ ሰው ስራ በሚፈልግበት ጊዜ አንድ ቦታ በሚሄድበት ጊዜ ምን አይነት ነገሮችን ተጠንቅቆ ማስተዋል አለበት? አንደኛ ስራ የሚፈልግለት ድርጅት ማን ነው? ለምሳሌ ኮሃዳም ነው ወይ? ኮሃዳም ሆኖ በሁለት ይከፈላሉ። አንዳንዶቹ ሰራተኛውን ያገኙና ላሰሪው ለፋብሪካው ለመስሪያ ቤቱ ያቀርባሉ። ከዚያ በኋላ ለተወሰነ ጊዜ ሰራተኛው ያው ወዲያውኑ ወደ ስራው ቦታ እንደ ቋሚነት ደሞዙንም ሁሉንም ያገኝበት አለ። እስከ 9 ወር በኋላ አንድ ሰው ከአንድ ቦታ ሰርቶ ያ ድርጅት ስሙን በሚቀየርበት ጊዜ ምንድን ነው የሚከሰተው? ሁኔታ አንደኛ ሰራተኛው አመት አልሰራህም፣ ስለዚህ ካሳ አትቀበልም፣ ከስራ ትሄዳለህ። ወይም ደግሞ አይ እኔ ለስራ እንደገና እኔ ላሰራህ አልችልም፣ ግን ማድረግ የምችለው ወደ ሌላ የስራ ቦታ አዛውርሃለሁ። ምናልባት ራቅ ያለ ቦታ ይሆናል። ለምሳሌ ተላቪቭ ስሰራ ቆይቼ እንደሆን ተላቪቭ አጥቻለሁና ወደ ኢየሩሳሌም ሂድ ሊለኝ ይችላል። በዛ አጋጣሚ ያ ሰው አይመቸውም፣ ራሱ ስራውን ይለቃል ማለት ነው። ይለቃል፣ ምክንያቱም ለመልቀቅ አሁን ካሳ ለማለት እንበል አመት በኋላ ተሰራው በኋላ ካሳ ለመቀበል ከአመት በኋላ እወጣለሁ ካልኩኝ ምክንያቶች መኖር አለብኝ። አንደኛ ቦታ ለቅቄ ከሆነ
ቦታው የለቀቁበት ከ50 ኪሎ ሜትር በበላይ ርቀት ካለው ይሄን ደግሞ ማሳየት አለብኝ። ይሄን ደግሞ ማሳየት አለብኝ። ተድሬ በተለይ ሴቶች ሲዳሩ ወደ ባል ስለሚሄዱ ግዴላ እነዚህ ምክንያቶች እና ሌሎች እንደዚህ ያደርጋሉ። ሌላው ጥያቄ ደግሞ አቪ እንትን ነው ይሄ 9 ወር የሚሰሩ ሰዎች ቀደም እንዳልኩ ከሆነ በአመት የተወሰነ ቀን ረፍት አለን ያልኩ 9 ወር የሚሰሩ ሰዎች ረፍት ይገባቸዋል? ለዛች በ9 ወሩ በአንድ ሰራተኛ 30 ቀን ተሰራ ሙሉ ቀን ተሰራ አንድ ቀን ይደርሰዋል በየወሩ ማለት ነው። ስለዚህ 9 ወር በሚሰሩበት ጊዜ 9 ወር ተጨረሱ አንደኛ ካሳ የለም። ዋናው በ9 ወር የሚያበቃበት ምክንያት በተለይ በአንዳንድ ስራ ቦታዎች 9 ወር ካለፈ ወደ ቋሚነት አዝማሚያ እንዳይገቡ ያንን ለማስወገድ ተብሎ የሚሆን ነው። በረፍት ደረጃ መቀበል ይችላሉ እና ተሰበሰቡ ነው የረፍት ጊዜ እንደምትለው ከሆነ 9 ወር ብዙ ጊዜ ሰዎች ቋሚ ሆነው ስራውን ካልያዙት 9 ወር የሚሰሩ ከሆነ አንዳንዴ ረፍቱን ወይ በየወሩ መጨረሻ መውሰድ ይችላሉ። ይሄም ይችላሉ። ሌላው ነገር ደግሞ 9 ወር አሳት ሙላ የተወሰኑ 8 ቀኖችን መውሰድ ይችላሉ። ይሄ እኮ ረፍት እኮ በተወሰኑ ቀን ለምሳሌ አንድ ሰራተኛ በተለየ ቀን ሰራተኞች በሳምንት 7 ቀን አለ ከ7ቱ ቀን 6 ቀን እንዲሰሩ ይጠየቃሉ። ስለዚህ አርብ ቀን ለምሳሌ የማይሰሩ ከሆነ ቅዳሜ የማይሰሩ ከሆነ ያንን በረፍት መልክ አድርገው እንደ ደሞዝ አድርገው ሊሰጧቸው ይችላሉ። በዚያ ደረጃ ያጣጡታል ማለት ነው። አሃ ይሄንንም ሰው ልብ ማለት አለበት ማለት ነው። አቢ ሌላ ጥያቄው ደግሞ ምንድነው አንድ ቦታ አንድ ሰው ሙሉ ሰዓት ከሰራ 8 ሰዓት ከሰራ ማለት ነው ያንን ሰዓት ከ8 ሰዓት ወደ 6 ሰዓት ከቀነሱበት ይሄ ምንድነው ብዙ አንድ ሰው ብዙ ቦታ ከሰራና ሰዓቱን ከቀነሰበት አሰሪው ማረግ ይችላል አይችልም? እንግዲህ ይሄን ለዚህ ጥያቄ ለመመለስ ምን ከስራው ቦታ ምን ችግሮች ተፈጠሩ ነው። አንደኛ አሰሪው ለምሳሌ በወር ከሚያገኘው ገቢ ቀንሶበት ከሆነ የመክሰር አቅጣጫ እየታየበት ከሆነ ሁለት አማራጭ ኖሮታል። አንደኛ የሰራተኛውን ቁጥር መቀነስ፣ ግማሹን ማባረር፣ ግማሹን ማስቀረት። ሁለተኛ ሰራተኞችን ከማባረር እያንዳንዱ ሰራተኛ የተወሰነ ሰዓት እንዲወርድበት አድርጎ ለተወሰነ ጊዜ ለሁለት ወር ለሶስት ወር ለአንድ ወር ፕሮግራም አድርጎ ከአለበት ችግር እስከሚወጣ ድረስ ከሰራተኞች ጋር ስምምነት ማድረግ ነው ማለት ነው። አማክሯቸው በስምምነት ከመባረር ይልቅ ሰዓትን ቀንሶ መስራት እንደሚቻል። በሁለተኛ ደረጃ ግን በሁሉ ሰራተኛም ላይ ሳይሆን በአንዳንድ ሰራተኞች ላይ አሰሪዎች ችግር ሊያደርሱ ይችላሉ። እነዚህ ሰራተኞች ብዙ የሚጠይቁ ከሆነ ብዙ ከስራ ቦታ የማይመጡ ከሆነ ወይም እንደ ድሮ ታታሪ ሰራተኞች ካልሆኑ ሰራተኞች ተማረው ዝም ብለው ወጥተው እንዲሄዱና ካሳ እንዳይቀበሉ ለማድረግ ሲባል ሰዓት ሊቀንስበት ይችላል። ያለ ሰዓቱ ስራ ሊለው ይችላል። የመሳሰሉትን ነገሮች ወይ ስራ ቦታ ሊቀይረው ይችላል። ለምሳሌ ሁሌ በአንድ ቦታ ሲሰራ ቆይቶ ከሆነ አውርዶ ክላሊ ሊያረገው ይችላል። እነዚህ ነገሮች ወደ አራአት ናይም የምንለው ማለትም ከዚህ በፊት የነበረውን የሰራተኛው መብት በመጉዳት ሰራተኛው ስራውን ትቶ ጥሎ እንዲሄድ ለማድረግ የሚደረግ ጥረት። አዎ፣ ምክንያቱም በስራውን ጥሎ ከሄደ ካሳ የመጠየቅ መብት ብዙን ጊዜ የለውም። በዚህ ደረጃ አሰሪዎች የሚያደርጉበት ሁኔታ አለ። ይሄ የምትለው ነገር ሁለት ነገሮች ነው። አንዳንዴ አንድ አሰሪውን አማሮ ለማውጣት ከፈለገ ራሱ የሚያረጋቸው እርምጃዎች አሉ ነው የምትለው። ሰራተኛውን ለማባረር ስራ የሚሰራበትን ሰዓቶች መቀነስ ወይም ቦታ ከቦታ ወደ ቦታ መቀያየር። ግን እንደዛም ሆኖ ሰራተኛው ይሄን ስራ እኔ ራሴ አለቀም ብሎ ያንን ስራ ከያዘ እስኪ ያባረረኝ ድረስ ይሄን ስራ አለቀም ብሎ ከቆየና 9 ወር ከሞላው ወይም 1 አመት ከሞላው ያሉት መብቶች በሙሉ ይጠበቁለታል? በመሰረቱ አንድ ሰራተኛ 1 አመት ባንድ ቦታ ቆሞ በቋሚ ሆኖ ከሰራ የተወሰኑትን ሰዓቶች በደንብ ተሰራ አሰሪው ውጣ በሚልበት ጊዜ ከሰራ ሊያባረው በሚልበት ጊዜ የአንድ ወር ደሞዝ መቀበል ይችላል። 1 አመት ከሰራ ማለት ነው። 1 አመት ሰርቶ አሰሪው ካስወጣው ወይም አራት ናይም የምንለውን ሁኔታ አሟልቶ ሰራተኛው አዘጋጅቶ ከቀረበ የአንድ ወር ደሞዝ የመቀበል ፍጹም የምንለውን መብት ይኖረዋል። ግን በ9 ወር የሚባረሩ ሰራተኞችን በመለከት አንደኛ ገና አመት አልሞላቸውም። ስለዚህ ካሳ የሚባለው ነገር ፍጹም የሚባለው ነገር
ከዚህ ቦታ ይገባም። ብዙ ሰዎች ምናልባት በየወሩ አንድ ቀን ሙሉ ወር ሰርቶ ከሆነ በየወሩ አንድ ቀን የሚገባቸው የረፍት ቀን ያንን በደሞዝ መልክ እንዲቀየርላቸው ማድረግ ይችላል። ይህም ብዙውን ጊዜ የሚሆነው ለምሳሌ ሀግ አመት በዓል በሚሆንበት ጊዜ፣ ሰንበት በሚሆንበት ጊዜ ብዙ ሰራተኞች አይሰሩም። ስለዚህ ለምሳሌ በወር 30ውን ቀን ሰርቶ የሰዓት ሰራተኞች አንድ ቀን ካልሰራ ያ የሰንበቱ እንትን የወር ረፍቱ በዚያ ደረጃ ይሟላለታል ማለት ነው። እንደዚህ አይነት ነገሮች እንዳይከሰቱ አሰሪዎች፣ በተለይ የግል አሰሪዎች ሰራተኞች ላይ እንዳይጫወቱባቸው፣ መብታቸው እንዳይገፈፍ ምን ማድረግ እንችላለን? የት ሄደው እነዚህ ሰዎች መብታቸውን መጠበቅ ይችላሉ? ወይም እነዚያ ነገሮች እንዳይሆኑ ከማጋ መመካከር ይችላሉ? በመጀመሪያ ደረጃ በተለይ ከዋሃ ደንብ በምንላቸው የሚሰሩ ሰዎች ራሳቸውን መቆጣጠር አለባቸው። ማለትም በቀን ስንት ሰዓት ይሰራሉ? ካርቲስሚ አድፓሳ የሚያደርግ ከሆነ የራሳቸውን ቀን በዚህ ቀን ሰርቻለሁ፣ ይህን ያህል ሰዓቶች 8 ሰዓት ሰርቻለሁ፣ ከዚያ በላይ ከሆነ ደግሞ ኦቨርታይም ተጨማሪ ሰዓት ሰርተው ከሆነ ራሱን በቀን በወር ምን ያህል ሰራው ብሎ መቆጣጠር አለባቸው። እዚህ ላይ ብዙ ጊዜ አንዳንድ እንደዚህ በሚሆንበት ጊዜ ሰዎች እንትን ይላሉ፣ እኛን ብቻ የጻፉት ሰዓት እነሱ የሚጽፉት ሰዓት እና አሰሪው የሚጽፈው ሰዓት እኩል ላይ መጣም ይችላል፣ የተለያየ ይሆናል። ኦኬ። ያ አንደኛ ለምን ብሎ መጠየቅ ይቻላል። ይሄው እኔ የሰራሁባቸው ቀኖች ሰዓቶች ይህን ያህል ነው። ሆኖም ግን በትንሽ ማስቆረታ እንደሚታየው ከሆነ 30 ቀን ከነበረ 22 ቀን ብቻ ሰርቻለሁ፣ ለምን 25 ቀን ነው የሰራው? የቀኑ ልዩነት ማየት ይቻላል። የሰዓት ልዩነትም ካለ ማየት ይቻላል። ምክንያቱም አንድ ሰራተኛ 8 ሰዓት የሚሰራ ከሆነ ከ8 ሰዓት በበላይ ያሉት ስራዎች የሰዓት ተጨማሪ ናቸው፣ ሻወት ነው ሰፎት የምንላቸው። እንደ ሰዓቱ እንደ ምሽቱ እንደ ሌሊቱ እንደ አመት ባሉ እንደ ሰንበቱ እንትኑ ከፍ ይላል ክፍያው። በዚያ መቆጣጠር ይችላል። ምናልባት አሰሪው ሁሉ ማያል ከሆነ ሰራተኛው ጠይቆ ሳይከፈል የቀረውን ገንዘብ ሳይከፈል የቀረውን ረፍት ሳይጠቀምበት ቀርቶ አሰሪው ሳይከፍለው ቀርቶ ከሆነ በተለይ ይሄ ካብለ ወቬድ የምንላቸው በከተማዎች ውስጥ አሉ። በእነዚያ ቀርቦ አንደኛ እያንዳንዱን የሰሪና ያሰረ መብት በተለይ ሰራተኞች መብት በረፍትም በሰዓትም በቀንም በፒጹም በማንኛውም ነገር እርዳታ መቀበል ይቻላል። እዚህ ላይ ካብላ ኦቬድ የምትለውን ስልካቸውን እንሰጣለን። አዎ፣ ይሄ የተለያዩ መብቶችን ለማወቅና ካብላ ኦቬድ ብዙውን ጊዜ በዚህ ጉዳይ ስለሚያውቁ እንዲረዱ ለማድረግ ነው። ምናልባት በዚህ አድርጎ ወደ ቤድላ ወደ ለምንለው ክስ ማቅረብ የሚፈልግ ካለን ደግሞ አንደኛ ካብለ ወቬድም ሊረዳ ይችላል። በሁለተኛ ደረጃ በእያንዳንዱ ክፍለ ሀገር እንደ ቤርሸባ፣ ኢየሩሳሌም፣ ተላቪቭ፣ ሀይፋ ባሉት ትልልቅ ከተማዎች የቤድላ ቮዳ ይኖራል። ለዚህም አጠቃላይ ቤድላ ቮዳን በሚመለከት አገር አቀፍ ቴሌፎን አለ። በዚያ በመደወል ጥያቄዎችን ማቅረብና ምን መደረግ እንደሚገባው ማብራሪያ መቀበል ይቻላል። እንዲያውም ስልኩን አሁን ስጥ ካብላ ኦቬድ ስልካቸው ቴላቪቭ ያለው መስሪያ ቤት 03-688-37-66 ሀይፋ ያለው ደግሞ 04-86-43-50 ሌላው ደግሞ ያልከው ቤት ዲን አቡዳላ አርጽ ያልከው የእነሱ ስልክ 077-27-033-33 መጨረሻ ላይም ስልኮቹ ይኖራሉ መጻፍ ላልቻሉ ሰዎች። አሁን ሰዎች ማድረግ ያለባቸውን ነገሮች ነበር እየነገርከኝ ያለኸው። መጀመሪያ መጠንቀቅ አለባቸው ብለሃል። አንደኛ በየቀኑ በየወሩ ምን ያህል እንደሰሩ ምን ያህል ሰዓት እንደሰሩ መጻፍ አለባቸው፣ መቼ እረፍት እንደወጡ። ምክንያቱም ብዙውን ጊዜ በተለይ ከዋሃ ደንብ የምንላቸው የሰራተኛውን መብት ስለማይጠብቁ በቱልሽ ላይ ማስተያየት መቻል አለባቸው። ሰው ራሱ መቆጣጠር አለበት። መቆጣጠር አለ። በሁለተኛ የበለጠ ማብራሪያ ለመቀበል ቅድም እንዳልነው ካብለ ኦቬድ እና ቤድላ ቮዳ መደወል እና መጠየቅ ይቻላል። እንግዲህ ተመልካቾቻችን ዛሬ ስራን በተመለከተ ይሄ ነው። ብዙ ጥያቄዎች አሉ። ሌሎች ጥያቄዎችም ስላሉ ለእነሱ ቦታ አንስጥ ብዬ ነው። ሌላው ጥያቄያችን ቤት በተመለከተ ነው። ሁለት ወጣቶች አንድ ቤት ይከራዩና ከጓደኞቻቸው ጋር ማለት ነው ከተወሰነ ጊዜ በኋላ የሌለ እዳ ይመጣባቸዋል። የአርኖና የማይም የውሃ ማለት ነው እና የኤሌክትሪክ። በዛን ወቅት ቤቱን ላከራየችው ሴትዮ ይሄ ሁሉ እዳ የማን ነው? ምን ማድረግ አለብን? በሚሏት ጊዜ ሴትዮዋ ምንድን ነው የምትላቸው? ቤቱን የተከራዩት ሰዎች ከዚህ በፊት የተከራዩት ሰዎች ቁጥራቸው ልስጥና ከእነሱ ጋር አብራሩ አለች። ግን ቤቱን የተከራዩት ከእሷ ነው።
እና እነዚህ ልጆች ባላሰቡት እዳ ውስጥ ገብተዋል። ማንን እንጠይቅ ነው የሚሉት? የቤቱ ኃላፊ እኔ ኃላፊ አይደለሁም ትላለች። እንግዲህ እዛ የነበሩትን ሰዎች በስልክ አናግሮ ኑና ክፈሉ ማለት ይከብዳል። ወዴት ነው አቤቱታ የሚሉት? በመሰረቱ እያንዳንድ ሰው እቃ ሲገዛም ሆዜ ኮንትራት ሲፈርም ቤት ሲገዛም ሲከራይም መጠነኛ ጥንቃቄዎችን ማድረግ ያስፈልጋል። እንግዲህ እቺ ሴትዮ ባለቤት ነች፣ አከራዩዋ ማለት ነው። የቤቱ ባለቤት ነች። ተከራዮች ከሴትዮቱ ጋር ነው ሆዜ ያደረጉት። ስለዚህ ማንኛውም እዳ በሚመጣበት ጊዜ ቤቱም ውሃ ቢፈነዳ ችግር ከዚህ በፊት የነበረ እዳም ቢመጣ ግንኙነቱ በተከራዮችና በአከራዮች መካከል ነው እንጂ ሌላ ሶስተኛ አካል እነሱ ናቸው እዳ ብሎ መቅረብ አይቻልም። መሆን የሚገባው ቤቱን የተከራዩ ሰዎች በደብዳቤ እዳ መጥቶባቸው ከሆነ፣ ጥያቄ መጥቶባቸው ከሆነ ይህንን በአስቸኳይ ለአከራዩዋ ማቅረብ አለባት። አከራዩዋ እሷ ናት መልስ መስጠት ያለባት። አሁን እንደምናየው ከሆነ አከራዩዋ ኃላፊነቷን እያወረደች ተከራዮች ወደ ከዚህ በፊት ክራይ በነበሩት እንዲተድ እያደረገ ነው። ይህ መሆን የማይገባው ነገር ነው። ስለዚህ እዳው የሴትዮይቱ እንጂ የእሱ አይደለም። ሌላው ነገር ባለፈው በነበረው ፕሮግራማችን እንትን ብለህ ነበር፣ አንድ ሰው ቤት በሚከራይበት ጊዜ የኤሌክትሪኩን፣ የውሃውን፣ የሌሎች ነገሮችንም ሂሳብ ማጠናቀቅ አለበት ብለህ ነበር። እንደሚመስለኝ ከሆነ እዚህ ያጠናቀዋል እና የመጣው እዳ የበፊት ነው። እንግዲህ ሴትዮዋ እኔ ቤቱን ሳከራያችሁ ይሄ እዳ አልነበረም ተዋጡት ነው የምትለው፣ ራሳችሁ ቻሉት ነው የምትለው። እና አሁን እነዚህ ነገሮች በሙሉ እነሱ ከገቡ በኋላ ማለት ነው የቤቱ ዋጋ በሙሉ የሚመጣው በእነዚህ ልጆች ስም ነው። ደብዳቤ በሚላክበት ጊዜ ወደ እነሱ ነው የሚላከው። በመጀመሪያ ደረጃ ሰዎች ቤቱን ሲከራዩ ሆዜ ካደረጉ በኋላ ከሴትዮቱ ጋር ሄደው ከመብራት፣ ከጋዝ፣ ከኤሪያ፣ ከውሃ ክፍያ ክፍል በራሳቸው ስም ማዛወር አለባቸው። ለስንት ጊዜ እንደተከራዩ አላውቅም። ለምሳሌ ከአመት በበላይ ከሆነ ማንኛውም ነገር በስማቸው ማዛወር ይጠቅማል። በስማቸው በሚዘወርበት ጊዜ የጋዝ ከሆነ፣ የመብራት ከሆነ፣ የአርኖና ከሆነ፣ የኤሪያ ከሆነ ከዚህ በፊት የነበረውን እዳ የሚያሳይ ፋይል አለ። ስለዚህ ያ ፋይል እዳለው የሚል ከሆነ ለሴትዮቱ ላከራዩ ነው ክፈይና ከአሁን ጀምሮ ነው የሚለው። በሁለተኛ ደረጃ እነዚህ ልጆች የተከራዩበት ቀን አለ፣ ወሩ አለ፣ ሁሉ አለ። እዳው ከተከራዩ ጀምሮ የመጣ እዳ ከሆነ አዲስ እዳ ከሆነ የእነሱ እዳ ነው፣ ከገቡበት ጊዜ ጀምሮ አፈረሙበት። ከዚያ በፊት ከሆነ ግን የእነሱ ነው። እንደማየው ከሆነ ቤቱን የተከራዩት ልጆች ከዚህ በፊት የነበረውን እዳ አልመረመሩም፣ አልተመረመረም። ለይስሙላ የተደረገ መስሎ ነው የሚታየው። ስለዚህ ይሄ እዳ ያከራዩዋ ነው እንጂ የተከራዮች አይደሉም። እዳም ቢመጣ መረጃዎችን ይዘው ፍርድ ቤትም ቢሆን ለፍርድ ቤት ማሳወቅና ማረዳት ይችላሉ። መልስህ እንግዲህ ምንድን ነው? አንድ ሰው ቤት በሚከራይበት ጊዜ ያሉት እዳዎች እሱን የሚመለከቱት ከፈረመበት ጊዜ ጀምሮ ነው የምትለው? ፈረሙበት ጊዜ ጀምሮ ነው። እሺ፣ እንግዲህ እንደዚህ አይነት ነገሮች እየበዙ ነው። ወደፊት ሁሉም የራሱን ቤት ይዞ ለሌላ ሰው ማከራየት እድሉ ቢኖረው ጥሩ ነው ብዬ ነው የምገምተው። ወደ ሶስተኛው ጥያቄያችን እንሂድ። ሶስተኛው ጥያቄያችን ትንሽ ያሳዝናል። በእውነት ለመናገር ልጅቷ ከእናቷ ጋር ነው እዚህ ሀገር የመጣችው። እናቷ አባቷ ኢትዮጵያ ሞቶ ብቻዋን አሳድጋት ነው ያመጣቻት። ከተወሰነ ጊዜ በኋላ ከሰባት ዓመት በኋላ እች ሴትዮ የማሽካንታ የኦሊም ኸደሺ ማሽካንታ ትቀበልና ቤት ትገዛለች። ከዛ በኋላ ሌላ ሰው እንደ ባል አድርጋ ቤት ውስጥ ታስገባዋለች። እግዚአብሔር ፈቃዱ ሆኖ ቺ ሴትዮ ከዚህ ዓለም በሞት ትለይና ልጅቷና እንጀራ አባቷ እዛ ቤት አሉ። አሁን ከጊዜ በኋላ ያ እንጀራ አባት ይሄ ቤት የኔ ነው ብሎ ቤቱን እኔ ስጡኝ ይላል። እንዴት ነው እንደዚህ የሚሆነው? አንደኛ ልጅቷ ከእናቷ ጋር ያደገችው፣ እቺ ልጅ ያለ አባት ነው ያደገችው። ሁለተኛ ነገር ይሄ ሰውዬ እንደ እንጀራ አባት ወይም እንደ የእናቷ ባለቤት ሆኖ ገብቷል። ግን ቤቱ በተገዛበት ጊዜ ሴትዮዋ ብቻዋን ነው የገዛችው ከልጅቷ ጋር ሆኖ ማለት ነው። እና እቺ ልጅ እናትም አባትም አታ ቤትም ልታጣ ነው። ጉዳዩ በጣም ያሳዝናል። በተለይ በእኛ ህብረተሰብ ደረጃ ይሄ ጉዳይ ግልጽ ሆኖ እንደሚታይ እርግጠኛ ነን። ለምን ባልና ሚስት ሁለት ባለ ትዳሮች ትዳር ከመመስረታቸው በፊት በሰለጠነው ዓለም የሚደረግ ነገር አለ። የሀሴ ማሞን የሚባል አለ።
ምን አለሽ ምን አለኝ? የሀብት ስምምነት የንብረት ስምምነት የንብረት ስምምነት ምን አለሽ ምን አለኝ? እኔ ለምሳሌ በውርስ ቤት ተቀብዬ ከሆነ ከመግባቴ በፊት ይሄን ቤት ለራሴ ላደርገው ፈልጋለሁ። ስለዚህ ግልጽ የሆነ ውይይት በማድረግ በመካከላቸው ሆቅ ሀሴ ማሙን ይባላል ያን በመፈራረም ከዚህ በፊት ያለኝን ቤቱን መኪናውን ንብረቱን የኔ ነው ካልነ የኔ ነው ከዚያ መግባታችንም አጥራረኩበት ማለት ነው። እንካፈለው ካልነ ደግሞ ምን አላት ምን አለኝ? የሷ ቤት አላት የኔ መኪና አለኝ የኔ ወርስ አለኝ ሁለቱን አያይዘው ከዚያ በኋላ መለያየት ቢመጣም በሁለቱም በስምምነቱ መሰረት ወይም በአጥሩን ባደረግነው መሰረት ይሄ በሰለጠነው ዓለም እኛ ጋር ግን እንደዚህ አይነት ነገሮች ቢሆኑ ጥሩ ነው። ግን ብዙ ጊዜ ወዴት ነው የሚያደላው? ገንዘባን ብዬ መጣው ገንዘቤን ብላ መጣች የሆነ ይሉኝታ ነገር ስላለ የኛው በሁሉም ነገር በሉምታ ለምን ይሉኝ? ፍቅር ብዬ ተሷ ጋር ጀምሬ አሁን ቤት አለኝና ቤቱ የኔ ነው ብዬ ብል ተታይ ብትደስ ትርቀኛለሽ ይርቀኛል በተለይ ሴቶች። አንዳንዴ ግን በፍቅር ያሉ ጊዜ መጣላቱና መስማማቱ ይሻላል። ከመጀመሪያው ቁርጥ አርጎ የተናገሩት የወሰኑት ነገር እስከመጨረሻው ዘላቂነት ይኖረዋል። ዝም ብለን በሉምታ ግን ወይም ደግሞ ይርቀኛል በሚል የተደረገ ነገር ከሆነ ወይም ነገሩን ባለማወቅ የተፈጠረ ነገር ህጉ ምን ይላል? ኦኬ ያለማወቅ እኔ አንድ ነገር ሳላውቅ ችግር ብፈጥር ወይም አንድ ህግ ባልፍ ህግ አለማወቄ ከቅጣት አያድነኝም። ስለዚህ እቺ ሰትዮ ወደዚህ ሀገር ስትመጣ ባሏን አጣን የመጣች አንድ ልጅ ይዛ ነው የመጣች። ልጇን ይዛ አዲስ ገበያሽ ማሽካንታ ተቀብላ ቤት ገዝታለች። ለተወሰነ ጊዜ ተቆየች በኋላ ባል ታገባለች። ባል በመታገባበት ጊዜ በዚህ በዘመናዊ ዓለም እንደሚሆነው ቤት አለኝ ቤቴን የገዛሁት ለልጅ ጋር ነው እኔ ጋር እንደ ነገር ቢሆን ቤቱ የልጅ ነው የሚል ስምምነት ብታረግ ኑሮ በህግ ጠበቃ ይህ ሰውዬ እንዳይገባ በቤቱ ላይ እንዳይጠይቅ አጥር አርጋበታለች። አጥር ዘሎ መግባት አይችልም። ዝም ብሎ ገባ አላደረገችም ገባ። ሂሳባቸውን ባንድ ላይ አርገው ሊሆን ይችላል። እሱም እየሰራ እሷም እየሰራች ካንድ ሂሳብ ይገባል። ያ ማሽካንታ ይከፈላል። ስለዚህ እሷ በሞተች ጊዜ ማን ነው ወራሽ የሚሆነው? ሰውየው ነው። የልጅቱ አድርሻስ? ልጅቱ ምናልባት በወራሽነት እናቴ ብትኖር ኑሮ እናቴ ከእናቴ ጋር ሁኜ ይደርሰኝ ነበር በማለት ልትከራከር ትችላለች። አሁን በዚህ ደረጃ ላይ ምናልባት ልጅቱ ጥሩ የህግ ጠበቃ ካገኘች የተወሰኑ ምክንያቶችን ይዛ እናቷ በህይወት በነበረችበት ጊዜ ከባላ ጋር ጥሩ ኑሮ ነበራት ወይ? ሲሰራ ነበር ወይ? ገንዘቡን ከሂሳብ ባንክ አብረው ሲያስገቡ ነበር ወይ? ምናልባት የተናገሩት ነገር ካለም አንዳችን ብንሞት ቤቱ የማን ነው የሚል ነገሮችን በማቅረብ ምናልባት ከቻለች በህግ ደረጃ ግማሽ 50% እንዲደርሳት ማድረግ፣ ካልሆነ ግን ወደ 75% የምትሄድበት ምክንያት አለ። ምክንያቱም 75% ለሷ ወይስ ለሱ? ለሰውየው። አንድ እዚህ ላይ ጥያቄ ቀደም እንትን ብለሃል፣ ምናልባት ማሽካንታ ከከፈለ ነው ያልከው። ይህ ሰውዬ ካልከፈለሳ? ከፈላል ከፈለሳ ይሆን? ባልና ሚስት ነው ከአንድ ቤት ከኖሩ ስራ ሰርተው በአንድ ሂሳብ ካስገቡ እነዚህ ሰዎች ባልና ሚስት ናቸው። ወጭም ገቢም እዳም የተፈጠረው በአንድ ላይ ነው። ያንን ቤት ያ ሰውዬ ለዛ ቤት ምንም አይነት እርዳታ ባይኖረውም ያንን ቤት ለማሻሻል ምንም አይነት ሙከራ ባይኖረውም ባልና ሚስት ከተባሉ ንብረቱ የሱ ነው? ንብረቱ የሱ ነው ለማለት መጨመሪያ መመዘኛ ነጥቦች አሉ ማለት። ኦኬ ቤቱን ገዝታለች፣ እሱ መጥቶ ገብቷል። ኦኬ ከዚያን ጊዜ ጀምሮ እሷ በሞት እስከተለየችበት ጊዜ ድረስ እሱም እየሰራ እሷም እየሰራች አንድ ላይ ሲኖሩ ነበር። ኦኬ ማሽካንታም ካለ ተከፍሏል። እሷም ከፈለችው እሷም ከፈለው አንድ ነው። ኦኬ ለምን ፍርድ ቤት እኮ የሚለው ምንድነው? ሁለቱ ባልና ሚስቶች ሲገናኙ በመካከላቸው የሆነ ገደብ እስካልጣሉ ድረስ ዝም ካሉ የሱ የሷ ነው በቃ የሚለውን ህግ ገቡ ማለት ነው። እና እንደዚህ ነገሮች በጣም የሚያሳዝኑ ነገሮች ናቸው በእውነት። የኛ ህዝብ ወይም ሉምታ በማረግ ወይም ባለማወቅ ዝም ብለው እንት የሚሉ ነገሮች አሉ። ስለዚህ የራሱ ሆቅ ሀሴ ማሙን የሚለውን አስቀድሞ መደንገግና ህጋዊ ማድረግ የበለጠ ይጠቅማል። ከትዳር በፊት ማለት ነው። ከትዳር በፊት
ለምን ግልጽ ያለ ነገር ያስፈልጋል። ምን ይለኝ በሉምታ ወይም ስቶይ በሄድ በማለት ዝም ብለን ካልን ካስገባ ነው ባልና ሚስት ከሆነ ነገሩ በዚያ ደረጃ ይሄዳል። እንግዲህ እንደምትለው ትልቁ መከረኔ መወስደው ሰዎች የሚሰሙ ሰው የተስማማ ቢከራከር ይሻላል ነው የምትለው? እኔ እንደውም እንደምለው ነገር አለ። የመጣነው ሰለጠነ ሀገር ነው፣ ህግና ደንብ በጸደቀበት ሀገር ነው። ወጣትም ሆነ ሽማግሌም ሆነ በዚህ በመኖርባት ሀገር ውስጥ ትዳር ልንመሰርት ከፈለግን በተለይ ሆቂ ሀሴ ማሞን የሚለውን ነገር ማስደቅ አለብን። ምን አለ ከመጋባታችን በፊት ምን አለሽ ምን አለኝ ካንድ ላይ እናድርገው ያለንን ወይስ ለብቻችን ጠብቀው የሚለው። ሁለተኛ ደረጃ በተለይ ወጣቶች ሐሙስ ደድረው እሁድ ሲፋቱ ብዙ ችግሮች ሊመጡ አድርገው እንጂ አይበለው እንጂ ይሁን ከማድረግ አስቀድመው ፍርድ ቤት ምን እንደሚጠብቀው እያንዳንዱ እኛ ትልቅ ሰዎች ነን። እድሜያችን ከ18 ዓመት በላይ ከሆነ መወሰን እንችላለን። ማ ስንፋታ ማዘኖት መክፈል አለብኝ ለሚስቴ ወይስ አልከፍለኝም? ልጅ አለ ወይስ የለም? ቤቱ መሸጥ አለበት የለበትም? ይሄንን ነገር ወስን አድርገን ከሄድን ፍርድ ቤት ምን የሚከታተለን ነገር የለም። ሳናደርገው ተሄድን ግን የህግ ጠበቃዎች ብዙ ገንዘብ ይሉና ውጣ ውረድ አለ፣ ስድቦች አሉ፣ ልቅሶች አሉ። በጣም ያሳዝናል። አይጣል። እሺ አቢ አመሰግናለሁ። አሁንም ተመልካቾቻችን ፕሮግራማችን እያለቀ ነው። አብራችሁን ስለቆያችሁ ከልብ አመሰግናለሁ። ዛሬም እንግዲህ ብዙ እውቀት ቀስማችኋል ብዬ ነው የምገምተው። በሌላ ፕሮግራማችን እስክንገናኝ ድረስ ደህና ሰንብቱ።